አህመድል ሀዲን ወዱ ያሳደደው የጌቶች ጌታ ነው የና አህመድል በደው እነ ሙጃሂዱን ፍቅሩ ያጋደደው ዛሬስ ተውነቱ የኔ ልብ ወሰደው ሙሂቡ ሲጠራው ጎራም አይጋርደው ሙሂቡ ሲጠራው ጎራም አይጋርደው ያ ረሱላላህ የሙስጠፋን መላክ ዳር እስከ ዳር አውቆ ወዳጅ የተባለ ተሸምሮ ታጥቆ ሊመድህ ተነሳ ቀለሙን ሰንጥቆ የቻለውን ያህል ተዳርቆ ተዳርቆ ሱብሓን ብሎ ቀረ በመገረም ወድቆ ሌት ቀን ባክኖ ባክኖ እንባውን ፈንጥቆ ለፍቶ ቀረ ሁሉም ያየው የለም ዘልቆ ኑሩ በግንባሩ የወጣው ፈልቆ ያስተዋለው የለም ጀማሉን ሐቅቆ ሁሉም በጨረሩ ፈጋ ተደልቆ ጉበቱን አቃጥሎት በንባ ተንሰክስቆ ባጥንቱ ይሄዳል ደሙ ስጋው አልቆ ምን ነው ፊትኩን ባየሁ አንዋረው ተንቧልቆ ሩሁ በወጣች በመሐባው ስቆ ያ ሀቢበላሂ ኢትዮጵያ በአረብኛ ሶርሶች የሚለውን ከመግባቴ በፊት ለምንድን ነው የነቢዩ ውዳሴ ኢትዮጵያ ላይ በዚህ መልክ ስለ ስነ ልሳን ስለ ንሳናዊ ስለሆነው ትንታኔ የኩኑ አምላክ ራሱ ይተነትነዋል? እንዴት ነው ምን አይነት አማርኛውን ቋንቋ እምቅ የሆነ ትርጉም በያዘ ቃላት እንዴት እንደገለጹበት ይህን የኩኑ ይገልጸዋል ብዬ ገምታለሁኝ። ግን ኢትዮጵያን ሙስሊሞች ለምንድን ነው እንደዚህ አይነት ፍቅራቸውን የገለጹበት የሚለውን ክርስቲያን ወንድሞቻችን እህቶቻችን ደግሞ ለማቋደስ መፈልገው ነገር ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያው እድሜያቸው ላይ ያሳደገቻቸው ኢትዮጵያዊት ናት በረከቱል ሐበሽያ ወይም ኡሙ አይመን የምትባለው። በሷ ረዲየላሁ ዐንሃ በሷ እቅፍ ነው ያደጉት። ተንከባክባ የእናትነት እድል አግኝታለች። እናታቸው አባታቸው ጭራሽ አያውቁም ሳይወለዱ ነው የሞቱት። እናታቸው ደግሞ የስድስት ዓመት እንደሆኑ ነው የሞቱት። ከዚያን ጊዜ ጀምሮ ለዚህ ለዓለም ንጉስ የሆኑት ታላቅ ነብይ በማን እጅ አደጉ? በኢትዮጵያዊት ኡሙ አይመን በረከቱል ሐበሽያ በመትባለው ነው ረዲየላሁ ዐንሃ። እሳቸውም ለሷ ፍቅራቸውን ሲገልጹ ኡሙ አይመን ኡሚ ባዕደ ኡሚ ሰለላሁ ዐለይሂ ወሰለም ብለዋል። እንደዚህ አይነት ትልቅ አክብሮታቸውን ችሯታል። ኡሙ አይመን እናቴ ናት ብለዋል። ስለዚህ በዛ ቅፍ በኢትዮጵያን እጅ ነው ያደጉት። ከዚያ በኋላ ደግሞ የነብይነት ማዕረጉን ከተሰጣቸው ከተቸራቸው በኋላ ያው የምታውቁት የ ቁረይሽ የሚባሉት ጎሳዎች ይህንን ሃይማኖት በከፍተኛ ደረጃ ተቃውሞት ነበር። ስለዚህ በመጀመሪያ ካመኑት ውስጥ ደግሞ ታላቁ ኢትዮጵያን እስከ ዘለዓለም የሚያስነሳት ማለት ነው። በዓለም ባሉ ሙስሊሞች ከአንድ ቢሊየን በሚበልጠው ሙስሊም ስሙ በተነሳ ቁጥር አክብሮቱ የሚገለጽለት ቢላል ብኑ ረባህ የሚባለው ታላቁ ኢትዮጵያዊ ደግሞ ትልቁ ዋጋ ከፍሏል ለእስልምና ሃይማኖት። ቢላል ኢብኑ ረባህ الناس ያሰቃዩት ተመለስ በመሐመድ መከተልህን አቁም ብለው መካ ማለት 50 ዲግሪ ሴንቲግሬድ የሚገባበት ሙቀት ነው። በዛን ጊዜ ኤሲ የለም ቬንትሬተር የለም። እዚያ አሸዋ ላይ ራቁቱን አስተኝተው ትልቅ ቋጥኝ ድንጋይ ደግሞ ደረቱ ላይ አድርጎ ተመለስ ያሉ ይቀጡት ነበር።
እሱ ግን ያው ተምሳሌት የሆነ ዘላለም ሲተረክ ሲነገር የሚኖረውን ቃል አሐዱን አሐድ አሐዱን አሐድ ያለ እስከ መጨረሻው ቆየ። እሱ ራሱ ደግሞ እንደዚህ አይነት እንትን ትልቅ ዋጋ የከፈለ ነው። ከዚያ በኋላ ደግሞ ተከታዮች ስቃይና እንግልት በደረሰባቸው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም መከላከል አልቻሉ። ሀብታሞች ናቸው እነዛ የሚያሰቃዩት። በጣም በግሩፕ ተሰልፈው ነው የጎሳ መሪዎች ናቸው። ወዴት ያሳያሉ? እባካችሁ ብለው ወደ ሀበሻ ያሳዩ። اذهبوا الى الحبشه اذهبوا الى الحبشه هيدو سكي ወደ ሀበሻ ምድር فان فيها ملك ያለበት اذهبوا الى الحبشه ملك لا يظلم ولا يظلم في الحبشه احد الزج يئونت انها ارض صدق يئونت مدر ودهونتشو حبشه تغوازو نغوس አለባት የማይበድል ሰውም የማይበደልባት ወደሆነችው ሀበሻ ምድር ሂዱ። ከዚህ ካላችሁበት ስቃይ መፍትሄ እስክታገኙ ድረስ የሚለውን የመጀመሪያውን የስደተኝነት ምናልባት እንግዲህ በአሁኑ ቋንቋ ፖለቲካ ስደተኛ እንበለው የመጀመሪያዋ አገር ያስተናገደች ኢትዮጵያ ናት። ትልቅ ማዕረግ ያላት አገር ማለት ነው። ታላቅ አገር ናት። ይህንን እድል የተለያዩ ጎረቤት አገሮች ወደኛ ነው ስደቱም ወደኛ ነው ቢላል የሚባለውም ዋጋ የከፈለው የኛ ነው እንጂ አሁን የምትታወቀው ኢትዮጵያ የምትባለው አይደለችም በማለት ብዙ ጥናታዊ ምርምሮች ማስትሬትና ዶክትሬት ተጽፈዋል። እንደውም አንደኛው ኮንፈረንስ ላይ ሱዳን ላይ ነተገኝቼ ጉድ ሰምቻለሁ። እኛ ይሄንን ወርቅ ያቀለጥን እምንጽፈውን ትልቅ ማዕረጋችንን ግን ብዙ ሰዎች ያቀ ኢትዮጵያ ከስልምና በፊት በክርስትና ውስጥ በነበረችበት አጼ ካሌብ የሰሩትን አሁን ለምሳሌ እስከ ዘላለም በሚነበብ ቅዱስ ቁርአን ውስጥ ተገልጿል። አገረ ንግራን አገረ ንግራን ላይ የነበሩ ክርስቲያኖችን ዘውነዋስ የሚባለው አልይሁዲ ከክርስትና ወደ ይሁድነት እንዲቀየሩ ጉድጓድ ቆፍሮ ጉድጓዱ ውስጥ እሳት አንድዶ እንቢ ሚለውን እዛ ያስገባ ነበር። ከዚያ ስቃይ ያዳነችው ኢትዮጵያ ናት። አጼ ካሊብ ባንድኛው አነጋገር ራሳቸው የመሩት ጦር ነው የሚለው በሌላው ደግሞ አንድ ጦር አበጋዝ አድርገው በ40 ጀልባ ያኔ ኢትዮጵያ ማለት ከሮማውያን ኢምፓየርና ከፓርሺያን ኢምፓየር ቀጥሎ ሶስተኛው አታላቅ ሀገር ኢትዮጵያ ናት። ይሄ በአንደኛው 100 ክፍለ ዘመን የተጻፈ ሶርስ ነው መነግራችሁ ታላቅነቷ። ከዚያ አገረ ንግራን ላይ ያሉትን ወንድሞች ያዳነች ሀገር ናት። ይሄንን እስከ ዘላለም በሚቀራ ሙስሊሞች የምታውቁት ሱረቱል ቡሩጅ والسماء ذات البروج واليوم الموعود وشاهد ومشهود قتل اصحاب الاخدود التي لم يلد النار ذات الوقود اذ هم عليها قعود وهم على ما يفعلون بالمؤمنين وما نقموا منهم الا ان يؤمنوا بالله العزيز الحميد እስከ ዘላለም የሚቀራ ቁርአን ውስጥ አንድ ቻፕተር አውርዷል። ይሄንን የተፈጸመው ይሄን የዚህ ትልቁ ገጸ ባህሪዋ ኢትዮጵያ ናት። ይሄንን እርግጠኛ ነኝ ክርስቲያኖች ብቻ ሳይሆኑ ሙስሊሞችም ምን ያህል እንደሚረዱት አላቅም። ይሄንን ይቺ አገር ሰው ተበደለ ስትባል ሄዳ የተበደሉትን የተጨቆኑትን መፍትሄ የምትሰጥ አገር ተበድለናል ብለው ደግሞ እንደ ሙስሊሞቹ ሲመጡ ደግሞ በሯን በሁለቱም በኩል ከፍታ የምትቀበል ታላቅ አገር በአሁኑ ሰዓት ለዜጎቿ ጠባ እናያታለን።
እንደዚህ አይነቱ ሶርስ ታላቅነቷን ማንነቷን የሚገልጸው እንደ አረብኛ ቋንቋ እንደ አረብኛ ፕራይመሪ ሶርሶች ስለ ኢትዮጵያ ውበት ስለ ኢትዮጵያ ታላቅነት ስለ ኢትዮጵያ ታማኝነት ስለ ኢትዮጵያ ባህሏ ቋንቋ ኢኮኖሚው ታሪኳ አንድም የፈረንጅ እንትን የጻፈ የለም። እኔ ቻሌንጅ አደርጋለሁ ይሄንን ግን ምን ያደርጋል መጋረጃ ለብሰዋል። አረብኛ ሲባል እስልምና በሚል ፍርሃት ሰው አክሩፎ የጥናትና የምርምር አድማሱን አጥብቦ እውር ሆኖ ይቀመጣል እንጂ ኢትዮጵያ እንኳን ለልጆቿ ልትጠብ አይደለም ከውጭ የምታስተናግድ ታላቅ አገር መፍትሄ ይጠፋ ጭቆና የበዛበት ቦታ ሄዳ መፍትሄ የምትሰጥ አገር ነበረች። ልመለስና ወደ ነብዩ ሰለላሁ ዐለይሂ ወሰለም ልኡካን ቡድን ከኢትዮጵያ ሄደ ከሀበሻ ቆመው አደግድገው እጃቸውን ቀኝ እጃቸውን እንዲህ አውጥተው ሌላውን አድርገው ቆመው ያንን ልኡካን ቡድን ለመጀመሪያ ጊዜ በታሪክ የሚታወቀው ማለት ነው ከየትም አገር ልኡካን ቡድን መጥቷል ለኢትዮጵያ ልኡካን ቡድን ብቻ ቆመው አደግድገው ተምር እየሰጡ ዘምዘም ውሃ እየሰጡ እረባክዎኛ ንብቀን በቃለን እናስተናግድልዎ እየተባሉ አይ እነዚህማ ትልቅ ባለውለታዎች ናቸው የታላቅ አገር ሰዎች ናቸው እኔ ነኝ ማስተናግዳቸው። የዚህ አይነት ጊዜውን እንዳላጠበው ዋናውን ይሳቸውን ጣመማር የሆነውን ዜማ ብትሰሙ ነው የሚሻለው። እንዲህ አይነት የኢትዮጵያን ትሩፋት ወይም መናቂ በተባለ የያዘ ታላቅ ነብይ ሰለላሁ ዐለይሂ ወሰለም ኢትዮጵያን በከፍተኛ ደረጃ የዘከሯት ስለሆኑ የኢትዮጵያን ሙስሊሞች ታላላቆቹ ደጋጎቹ መሻይኾቹ ናፍቆታቸውን የገለጹበት ምክንያት በዚህ ነው። ቃላቱም ደግሞ እርግጠኛ ነኝ አማርኛ ሊገለጽበት በሚችል አቅሙ ነው አውጥተውታል። የአማርኛን የመግለጽ አቅሙ ነው አውጥተውታል መሻይኾቹ ራሱ። ይሄን ነው እንድትረዱት የምፈልገው። ስለዚህ ያንን የሚዘክሩልን አሁን ይሄ ጭራሽ አሁን ሼክ መሐመድ አወል ከመጀመሪያው ያሰማችሁ ጣመ ዜማ እንዳለ ናፍቆት ነው ተቃጠል እዚያ ማስሉ ሆኖ የተተኮሰው ምን ያል እንግዲህ እኔ ሰምታችሁታል። ያን እየገለጹ ከዛ በኋላ የረሱልን ሰለላሁ ዐለይሂ ወሰለም ገድል ደግሞ እየጠቀሱ ሙስሊሙ ማህበረሰብ እንደ ሞዴል አድርጎ እሳቸውን በህይወቱ እንዲጠቀም በማለት ነው ያደረጉት። በመሐከል አንድ እገባና ኢትዮጵያ በምን መልክ ትታያለች በአረብኛ ሶርስ የሚለው እጅግ በጣም አስፈላጊ ነው ለእናንተ ምናልባት ለመጀመሪያ ጊዜ ሊሆን ይችላል የምትሰሙት ግን ብዙ ሰዓት መውሰድ ስለማልፈልግ ወደ ላስተላልፍ ወደ አጅ እሺ እሺ ከተመሰከረ ዝላይ ይጨመርልኝ ነው ማለት ብዙ ጊዜ ምናስበው ኢትዮጵያ ከስልምና የተቀመጡ አንድ በርካታ ጥቅሞቻቸውን ሰምቻለሁ እና ሼክ መሐመድ ስለ ሜትር ሂጃ ሲናገሩ በነቢዩ ፍቅር ሰምታ ተደግታለች አረፍተ ነገር አለ መስራት በደንብ መመጨት እሺ ወዴት ብሎ መገዛት የሚያሳይ ነው። ስለዚህ ኢትዮጵያ ከፊል አካባ በእስልምና እንደተሰበከ እናውቃለን። አሁን ደግሞ ኡስታዝ መሐመድ ሰይድ የሚነግሩ ኢትዮጵያ እንጂ ለእስልምና ያበረከተችው ታላቅ ነገር አለ። አንዱ የምናውቀው ነው በስደት ጊዜ መጠጊያ ሆኖ ከለላ ሆኖ መቀበሉ ነው። አሁን ደግሞ የሚነግሩ ጭራሽ ዋናውን የቆሙ ነጋሴ የምንላቸው የዘንገባቂዎችን እናት የኢትዮጵያ ተወላጅ ኢትዮጵያ የኛ ማየት ናቸው የሚለው ትልቅ የኩራት ምንጭ ነው። ከዚህ ጋር እንዲያያዝ የምፈልገው የእስልምና ሐዋርያት ወይም ስደት የመጡት መጀመሪያ ኢትዮጵያ ውስጥ እንደመጡ የተቀበሏቸው ንጉስ አሉ። ከእሳቸው ላይ ፈልቅቀው የወሰዷቸው የመጡ ደግሞ ሌሎች ቁራይሾች ነበሩ። ያኔ ኢትዮጵያዊ ንጉስ አህመድ ነጃሽ አህመድ ነጃሽ አስሃማ አርማህ
አርማ አሳማ እንደላጆ እስኪ ስለ ኢየሱስ ክርስቶስ ምን ትላላችሁ? ይሉታል ከቁርአን ላይ ስለ ኢየሱስ ክርስቶስ የሚባለው ይነግራቸው። ስለ ማርያም ስለ ማርያም ትላላችሁ? የኢትዮጵያ ክርስትና ትላላችሁ? ነገሮች እነዚህ ናቸው። ስለ ማርያም የተባለው ሲያነብላቸው አለቀሱ። ከዛ በኋላ በዛች ቅጽበት ከነዛ አሳራጆች አንዱ በልቡ ተሰብሯል። ከተመለሰ በኋላ ግብፅን የሰበከው አምር ብን ልዓስ ስለሱ ይላል። ይህ እንግዲህ በኩራት እንደሆነ ነው። ግብፅን እስልምና ያሰበካት መጀመሪያ ከኢትዮጵያ ጋር የነበረው ኢንካውንተር ወይም ልዩነት ነው። ያ ማለት ለእኛ ማለት እንደሆነ ትንሽ እንድታብራራ ከዛ ባሰብ የታሪክ ወሬ ሲነሳ በጣም እንደ ውቅያኖስ ነው። በተለይ ደግሞ ተነክቶ የማያውቅ እንደዚህ አይነት ታሪክ ጭራሽ እኔ በዚህ ከተነካሁኝ እስከ ጠዋት እስከ ንጋት ልንቆይ እንችላለን። ምክንያቱም ገና ምንም ያልተነካ ድንግል የጥናትና የምርምር መስክ ነው ይሄ። አዎ። ስለዚህ የሚለው የኩኑ እውነቱን ነው የሚለው እነዛን ስደተኞች ከነጃሺ ለመውሰድ ኖርማሊ ነጃሺ ማለት ንጉስ ማለት ነው። ስማቸው አይደለም ንጉስ። ኢትዮጵያን የገዛ በሙሉ ንጉስ ስለሚባል ገ የሚለው ሳውንድ አረብኛ ላይ ገ የለም ጀ ነው። ስለዚህ ነጃሺ እያለ የመጣ ነው። ስለዚህ ንጉስ ለማለት ነው። አርማ አስሃማ በተለያዩ ቴክስቶች እንደዚህ ነው ያለው እና ከዚያ በኋላ እጅግ በጣም ኢትዮጵያ ለፍትሃዊነቷ ያው እንደነገርኳቸው ነው። ምንድን ነው እስኪ እናንተ የምትሉት ብለው በታላቅ የሆነ ስጦታ ይዘው ነው የመጡት እነዚያ ሰዎች። መጀመሪያ በስጦታ አታሎ ለመውሰድ ማለት ነው። ከዚያ ሲጠይቁ ምንድን ነው ሰው ገለዋል? አልገደሉም። እሺ እነዚህን ሰዎች ፈልጋቸው የሚለው መብቱ ተነክቶበት ወይም እንደዚህ አለኝ የሚል ሰው የለም። ስለዚህ ምንድን ነው አንተም የማታውቀውን እኛም የማናውቀውን ሃይማኖት ስላመጡ ነው። እስኪ ምንድን ነው የምትሉት? ስለ ፈጣሪ ስለ ኢየሱስ ክርስቶስ ከቁርአን አያት አንስተው ያንን ይቀሩለታል። ስለ መርየም ስለ ማርያምስ የምትሉት ምንድን ነው? ይሄ ነው ኢነ ሃዛ ወዛከ ለየኽሩጃኒ ሚን ምሽካቲን ዋሂዳ። እኛ የምንለው እናንተ የምትሉት ከአንድ ምንጭ የመነጨ እንትን ነው በሚል መልሱ። ስጦታቸው በሙሉ ያመጡትን ገጸ በረከት እንዳለ በሙሉ ይመልሳል። እና እዚያ ላይ ዋናው የልዑካን ቡድኑ አምር ኢብን ልዓስ ይባላል ስሙ። የልዑካን ቡድኑ ማለት ለማስመለስ ስደተኞችን ስጠን ብሎ ለማስመለስ የመጣው አምር ኢብን ልዓስ ይባላል። አምር ኢብን ልዓስ በኋላ ሰልሞ ግብፅን የከፈተው እሱ። ይህ እስልምና ቋጠሮ መጀመሪያ የጸነሰው አስሃማ ንጉስ አስሃማ ሲናገር በኋላ የተናገረበት ቴክስት ላይ ከሰለመ በኋላ ያወራው ላይ ይገልጸዋል። በዚህ ነው። ስለዚህ ከፍተኛ የሆነ አንደኛ በፍትሃዊነቷ እኔ እዚህ ላይ ሊሰመር የሚገባው አሁን ካለው ተጨባጭ ነባራዊ ሁኔታ ጋር ኢትዮጵያ የምትታወቅበት ፍትሃዊ መሆኗ ነው። የሁሉ አገር ናት። ተበደለ ከተባለ አገሯ ላይ የለም ግን ጎረቤት ሀገር ድረስ ባህር ተሻግሮ የሚሄድ ይህ ሊሰመር የሚገባው ነው። እንደገና ደግሞ ስደተኞችን ተቀብሎ የማስተናገድ ታላቅ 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 አገር ናት። ይሄ በከፍተኛ ደረጃ ሊሰመርበት የሚገባ ነው። አሁን የማቀርብላችሁ ደግሞ በመንዙማ መልኩ ነው። እንደዚህ አይነት ቦታ ላይ ሰዎች ሲቀመጡ መጅሊስ ላይ ሲቀመጡ አላህን ሲለምኑ በዙ በመንዙማ መልክ ነው። ልመናውም ደግሞ በመንዙማ ነው የሚለመነው፣ ሶለቱ ማለት ነው። አሁን እንደዛ ነው። መድህ ሳይሆን አሁን ትንሽ አንዳንድ መልእክቶችም አለ። እሱንም ጠንቀቅ እያላቸው አደም አሚን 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 ጌትዬ كريم يا عزيز يا كريم آمين
ተወላህ እንደለኝ ለሚያምረውን ታም ተቃታ ይቻለም የችግር ባላንታ ደግሞ ተሰሩት ቤትን እጅግ የሚያወጣ ተችጋር ሁራው ዳኝን እንዶ በነታ ቀዋ የሳይደቀመን ራሴ ሳይነጣ ሸኻችሁ በዛና አደናገራችሁን አሜን አሜን።